ሰላም እንኳን ወደዚህ ቻናል በሰላም መጣችሁ። በዛሬ ቪዲዮዬ 100% ጤፍ አብሲት አድርገን እንዴት እንደዚህ ያማረ ለስላሳ ወዛም የሆነ እንጀራ እንዴት እንደምንሰራ ነው ማሳያችሁ። ምጣድም ለሌላችሁ በመጥበሻ በሁለቱም መንገድ አሳያችኋለሁ። አብራችሁን ቆዩ። የሊጥ እርሾ የማብኪያ ዕቃችን ውስጥ እንከታለን። 400 ሚሊ። ለመጀመሪያ ጊዜ ከሆነ የምትጋግሩት የሊጥ እርሾ አዘገጃጀት ለብቻው ቪዲዮ አለኝ ቻናሌ ላይ ገብታችሁ መመልከት ትችላላችሁ፣ ወይ ደግሞ ሊንክ እዚህ ላይ ማስገባላችኋለሁ። ከዛ ውሃ በጣም ለብ ያለ እናደርጋለን። 5 ኩባያ የጤፍ ዱቄት፣ ማሽን ካለን በማሽን ከሌለን በእጃችን ለ1 ለ5 ደቂቃ ማሸት። ለ5 ደቂቃ ካሸነው በኋላ የማብኪያ ዕቃችን ውስጥ እንገለብጠዋለን። ያቦካንበትን ሳህን ለቅላቂና በአጠቃላይ ወደ 1 ሊትር የሚሆን ውሃ ከላይ እናደርጋለን። ማማሰል ምናምን አያስፈልግም፣ ማደባለቅ። ከድነን ቀዝቃዛ ያልሆነ ቦታ ለ2 ሌሊት እናሳድረዋለን። ከ2 ቀን በኋላ ይሄው እንደዚህ በደንብ ቦክቶ ቀርሯል። ውሃውን እናቀረዋለን ከላይ ያለውን። ከዛ አሁንም 1-2 ኩባያ ሩም ቴምፕሬቸር ውሃ እናደርግና እናቀጥነዋለን። በጣምም ሳይቀጥን መካከለኛ። ከዛ ከድነን ይሄንን እናስቀምጥና አብሲት እናዘጋጃለን። ይሄንንም ቻናሌ ላይ ያላችሁ ማየት ለሚፈልግ ሰው እዚህ ላይ አላጠቃለልኩትም፣ ግን ወደ 400 ሚሊ ነው ውሃ የተጠቀምኩት ለአብሲት። እና አብሲቱም የሚሰራው ከተቦካው ሊጥ ላይ 1 ኩባያ ወይ ግማሽ ኩባያ ወስደን አሁን የማብኪያ ሳህናችን ላይ ትንሽ ለብ ያለ ውሃ አድርገን 2 ኩባያ የጤፍ ዱቄት ለ1 ለ3 ደቂቃ ማሸት። ይሄንንም በእጅ ወይ በማሽን።
ለ3 ደቂቃ ካሸነው በኋላ አብሲቱን ላዩ ላይ እንጨምርበታለን። መቀዝቀዝ አያስፈልገውም። አብሲቱ ከእሳቱ ላይ አንስተን መክተት። ከዛ ለተጨማሪ 1 ደቂቃ እንደገና ማዋሃድ፣ የጓጉልም ነገር ካለው ይጠፋል። እንደዚህ በደንብ ካዋሃድ ነው በኋላ ያቦካ ነው ሊጥ አለ አይደለ በኮንቴነራችን ውስጥ እሱን ከላይ እናደባልቀዋለን። ከዛ ከድነን ይሄንንም ለአንድ ወይ 2 ደቂቃ አንድ ላይ እናዋህደዋለን። ቅጥነቱን አይተን በጣም ከወፈረ ውሃ መጨመር እንችላለን። ሩም ቴምፕሬቸር ከዛ ወደ ማቡኪያችን እንገለብጠውና ዳርዳሩን አጽዳድተን ከድነን ሚኒመም ለ5 ሰዓት እናቆየዋለን ኩፍ እንዲል። አብሲቱ ትኩስ ስለሆነ የጨመርነው እንደዚህ ቢቆይ ይመረጣል። ከ5 ሰዓት በኋላ ይሄው እንደምታዩት በደንብ ኩፍ ብሏል። አሁን ሊጣችን ለመጋገር ዝግጁ ነው። ምጣድ ያላችሁ ሰዎች በምጣድ መጋገር ይቻላል። ምጣድ ለሌለው ደግሞ በመጥበሻ። እኔ በሁለቱም ነው ማሳያችሁ። ቅድም እንዳልኩት እንጀራውን ታዩታላችሁ። በሁለቱም በጣም ቆንጆ ነው። የሳይዝ ልዩነት ነው እንጂ እንጀራው ብዙ ልዩነት የለውም። ከመጥበሻ እንጀራ ነው የምንጀምረው። መጥበሻችንን እናሰማዋለን መጀመሪያ።
እሳቱን ከመካከለኛ እስከ ከፍ እስካለ ድረስ አድርገን በደንብ ይስባ። መጀመሪያ ከቀዘቀዘ አይኑም አያምርም። እንግዲህ እንደምታዩት እንጀራው በጣም ቆንጆ ሆኖ ነው የወጣው። አይኑም ያምራል እና አብሲት ማድረጋችን ደግሞ ጥቅሙ ምንድነው? እንጀራው በጣም ወዝ እንዲኖረውም ያደርጋል፣ ለስላሴም እንዲኖረው ያደርጋል። 5 ቀን 6 ቀን ቢቀመጥ ለስላሴው አይለወጥም። ሌላ እንዳላሳያችሁና በመጥበሻው ከዛ ደግሞ በምጣዱ እንዴት ሆኖ እንደወጣ እናያለን። እንግዲህ እንደምታዩት እዚህ ጋር የመጥበሻው እንጀራ ይሄንን ይመስላል። 1 3 4 እንጀራ ጋግሬያለሁኝ። ሁሉም ቆንጆ ሆኖ ነው የወጣው። አሁን ደግሞ በመቀጠል በምጣድ ላላችሁ ሰዎች በምጣድ እንዴት አድርጌ እንደምጋግር አሳያችኋለሁ። ምጣዴን 400 ዲግሪ ላይ አድርጌ ነው ማሰማው። መጀመሪያ ልክ ከሰማ በኋላ ላይት ፍላሽ ያደርጋል። እንደዚህ አይነት ምጣድ ከሆነ ያላችሁና ፍላሽ ማድረግ ሲጀምር መቀነስ እስከ ከ350 እስከ 70 እያየን እንጀራውን መቀነስ። ለምን በጣም ከጋለ እንጀራው ከጀርባው አይን ያወጣል ይቀላልም እና እንደ የምትኖርበት ሀገር የምትጠቀሙበት ምጣድ ይለያያል። ግን ያው እያያችሁ እንደተመቻችሁ የሙቀት መጠኑን ማስተካከል ቆንጆ እንጀራ እስኪመጣ ድረስ ማለት ነው። ይሄው እንደምታዩት እንግዲህ በምጣድ የተጋገረው እንጀራም በጣም ቆንጆ ነው። ወዳችሁታል ብዬ ተስፋ አደርጋለሁ። እንግዲህ ሞክሩትና አስተያየት ካላችሁም ኮሜንት አስቀምጡልኝ። ከወደዳችሁትም ላይክ አድርጉ፣ ሰብስክራይብ እና ሼር ማድረግ አትርሱ። 1-2 እንጀራ ጋግሬ ያሳያችኋለሁ። እስካሁን አብራችሁን ስለቆያችሁ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ